በኮሮና ቫይረስ ምክንያት ህይወታችን ተቀይሯል። አኗኗራችንም ተግዳሮት ገጥሞታል። ዓለም የገጠመው የጋራ ፈተና እንደመሆኑ መጠን ዓለም በጋራ ሊያልፈው የሚገባ እና ትልቅ ትብብር የሚጠይቅ ነገር እንደሆነ እረዳለሁኝ። በተለይም ምንም እንኳ ቫይረሱ በፈረንጆቹ ዓመት ማብቂያ ላይ በቻይና ቢጀምርም አሁን ላይ ከፍተኛ ተጠቂ እየሆኑ ያሉት ሀያላን ሀገራት ናቸው። ከነዚህ መካከል አሜሪካንን፣ ጣሊያንን እና ስፔንን መጥቀስ ይቻላል። ሀገራችን ኢትዮጵያ የዚህ ዓለም አንድ አካል እንደመሆኗ መጠን በጎ እንደሚደርሳት ሁሉ ክፉም ደርሷት በአሁኑ ሰዓት የኮሮና ቫይረስ ህመምተኞች በሀገራችን አሉ። ስለዚህ ኮሮና ቫይረስ ኢትዮጵያ ውስጥ አይመጣም ከሚል የተሳሳተ አመለካከት እንግዲህ በተግባር አረጋግጠናል ማለት ነው። ኮሮና ቫይረስ አይገልም ለሚሉ የምንወዳቸውን ሰዎች ገሎብን ቀብረናል። ኮሮና ቫይረስ ሀበሻን አይዝም ለሚሉ በኢትዮጵያም ውስጥ ሆነ ከኢትዮጵያ ውጪ ወገኖቻችን ህይወታቸው ተቀጥፏል። የዕለት ከዕለት እንቅስቃሴያቸው ተስተጓጉሏል። ይህንን ቫይረስ ለመከላከል በርካታ የሚነገሩ ጥንቃቄዎች አሉ። ለምሳሌ እጃችሁን በሳሙና ታጠቡ፣ ሁለት እርምጃ ተራርቃችሁ ቁሙ፣ በተፋፈገ የአየር ሁኔታ ውስጥ አትሁኑና ሌሎችም ጭምር። እኔ ባለፍኩበትና ባደግኩበት ህይወት ውስጥ ትልቁ የመጀመሪያው የአንድ ዜጋ ኃላፊነት የሚታዘዘውን የማድመጥና የመተግበር ግዴታ ነው። የማዘዝ የመናገር አመራር የማስቀመጥ ኃላፊነት ደግሞ የመንግስት ነው። ለምሳሌ እኔ በነበርኩበት ወይም ለስራ አጋጣሚ በነበርኩባቸው የአውሮፓ ሀገራት መንግስት ከዛሬ ጀምሮ እቤት እንዳትወጡ ብሎ ሲል ማንም ሰው አይወጣም። ምክንያቱም መንግስት ስለሆነ የመሰማት ግዴታ አለበት። ስለዚህ አሁን ላይ ህይወታችን መሆን ያለበት ከመስማት ወደ ማድረግ፣ ከመካድ ወደ መቀበል፣ በመጠየቅና በማወቅ በየቀኑ የሚመጡትን አዳዲስ መረጃዎች ወደ አይምሯችን ማስገባትና የዕለት ከዕለት ኑሯችን አካል ልናደርጋቸው ይገባል ብዬ አምናለሁ። ኮሮና ቫይረስ ሀብታም ድሃ፣ የተማረ ያልተማረ፣ ነጭ ጥቁር፣ ሙስሊም ክርስቲያን፣ በገጠር ያለ በከተማ ያለ ብሎ አይለይም። ከቤተ መንግስት እስከ ጎዳና፣ ከተለያዩ ትልልቅ ታዋቂ ሰዎች ምንም እስከማናውቃቸው፣ ከዘጠኝ ወር ህፃን ልጅ እስከ አረጋውያን የእድሜ ባለጸጋዎች ድረስ ነክቷል። ኮሮና ቫይረስ ማንንም አላገለልም። እኛም ማንንም ሳናገል ይህን ጊዜ በፍጹም ፍቅር፣ በፍጹም ታዛዥነት፣ በሙሉ የለውጥ ዝግጁነት ልናሳልፈው ይገባል። ስለምንሳሳላቸው ልጆቻችን፣ ስለምንወዳቸውና ስለምናከብራቸው ወላጆቻችን፣ እንዲሁም ደግሞ አለንልሽ ስለምንላት ኢትዮጵያ ሀገራችን ስንል ይህን ጊዜ የሚነገረንን በማድመጥ ያደመጥነውን በማድረግ እንለፈው። ያልፋል። ከፊታችን ያለው ብርሃነ ትንሣኤ ሁላችንም በጉጉት የምንጠብቀውና ሙስሊም ወንድሞቻችን ክርስቲያን ወንድሞቻቸውን በመጠየቅ ድካማቸውን በመጋራትና የሚያከፍሉባቸውን ምግቦች ሳይቀር አንድነታቸውን የሚያሳዩበት የኢትዮጵያዊነታችን የቤተሰብ የማህበረሰብ የአብሮነት ጊዜያችን መገለጫ ነው። እንዳለመታደል ሆኖ ኮሮና ቫይረስ ይህንን የማይወድና ከዚህ በተቃራኒው የቆመ በሽታ ስለሆነ በእነዚህ በሁለቱ በአብሮነት እሴታችንና በመራራቅ አስፈላጊነት መካከል ብልሆች ሆነን ልንቆም ይገባል። እኛ ይህንን ቀን አልፈን የተሻለች ኢትዮጵያን መገንባት የምንፈልግ ሰዎች ሁሉ ከዛሬ ሰዋዊ አብሮ የመሆን ፍላጎታችን ታቅበን ዓለምና ጊዜ በሰጠን የቴክኖሎጂ መንገዶች በመጠቀም አካላዊ ርቀትን የጠበቀ የአብሮነት፣ የፍቅር፣ የመተሳሰብ በዓልን እንድናሳልፍ አደራ እላለሁ። ሳንሰባሰብ በመተሳሰብ ተራርቀን በመደጋገፍ ይህንን በዓል በማሳለፍ የምንፈልጋትን ኢትዮጵያን ርዕውን ማድረግ እንችላለን። በተለይ በተለይ በዚህ ሰዓት ሃይማኖትም የሚሰብከውን ጥንቃቄና ማስተዋል፣ ህይወት የሚጠይቀውን ለብቻ የመቆም እንዲሁም ደግሞ ተራርቀው ነገሮችን የማሳለፍ ዋጋዎች በመክፈል ብልሆችና ሌላው ዓለም ከኛ የሚማርብን እንድንሆን አደራ ማለት ፈልጋለሁ። እናስተውል። ሙያቸው
የሀገር ፍቅራቸው ግድ ብሏቸው በዓል ቤተሰብ የራስ ህይወትን ቅድሚያ ሳይሰጡ ሌት ተቀን የሚተጉ የጤና ባለሙያዎች ታዋቂነታቸውን ለህዝባቸው አገልግሎት ላይ ለማዋል ያለመታከት የሚደክሙ የጥበብ ሰዎች የሀገራችንንና የህዝብ ደህንነት ቅድሚያ በመስጠት የራሳቸውን ህይወት አሳልፈው ሰጥተው የሚተጉ የመከላከያና የጸጥታ አካላት ሁሉ ይህንን ዋጋ የሚከፍሉት እንድንኖርላቸው ስለሆነ እነሱ ለኛ የሚከፍሉትን ዋጋ እኛ በከፍተኛ የመታዘዝና የማድመጥ የመተግበር ስሜት ዋጋ እንዲኖረው እናድርግላቸው። እንኑር እናኑር፣ በሽታውን እንብለጥ። ታላቅ ህዝብ እንደነበር ታላቅ ሆነን እንቀጥል። እጅ ሳንሰጥ ይቺን ቀን ለማለፍ እጅ እንንሳ። ይህ የትንሳኤ በዓል በዓለም አቀፍ ደረጃ በተለየ ሁኔታ የሚከበር ምናልባትም አልገራ ያለውን ልባችንን በመግራት ብዙ መጥፎ ነገሮቻችንን ጠራርጎ በማስወገድ ለኛም ለዓለም ላይ ለምንገኝ ክርስቲያኖች ሁሉ የህይወት የኑሮ ትንሳኤ እንዲሆንልን ከፍተኛ የሆነ ምኞቴን አስተላልፋለሁ። በኢትዮጵያ ውስጥና ከኢትዮጵያ ውጭ የምትገኙ ይሄንን በዓል የምታከብሩ ሁሉ በዚህ በዓል የሚመጣው ብርሃን ከክፉ ቀን የሚሸሽገን፣ ከክፉ ምግባር የሚቆጥበን፣ ለመልካም ነገር የሚያዘጋጀንና ለመልካም ቀን የሚያጨን እንዲሆን እመኛለሁ። አመሰግናለሁ። እውነት እርግጥ ነው ማለት አምላክ ህዝብን ይጠብቃል፣ ግን የእኛ ጥንቃቄ ከሌለበት ምንም ነው። ይሄ የሚያየሁት ነገርና እውነት ያሳዝናል። ሰው ጋር ገና ምንም ነው። እንደውም አዲስ አበባ ራሱ እኮ ሰው አካባቢ ለይቷል። ቦሌ አተዋል እንጂ አይመጣብህም ይላል። አይደለም የእውነት ጣሊያኖች የመጀመሪያ ሰሞኑ በጣም ሲዘናጉ ነበር በጣም። እና እኔ የምለው ወገኔ ፕሊዝ፣ እንደው እባካችሁ እውነት ከመዘናጋት እንውጣ። ቀላል አይደለም። የእኛ ደግሞ ማህበረሰባዊ ትስስራችን ከባድና ቁልፍ ስለሆነ ማለት ነው። አንድ የገባ ማለት አንድ የተዛመተ ማለት ብዙዎችን ነው የሚጨርሰው። ሰው ያለ ሀገር ምንም ነው፣ ሀገርም እንደዛው ያለ ሰው ነው። ስለዚህ አንዳችን ለአንዳችን ጥንቃቄ ማድረግ አለብን። የአንዳችን ጥንቃቄ ለሌሎችም ነው እና እንደው ባንዘናጋ ይሄን ነገር በትኩረት ብናየውና የተሰጡንን መመሪያዎች በአግባቡ ብንጠቀምባቸው እላለሁ። እንደው በአምላክ ስም ነው የምለምነው። እውነት እውነት በጣም እንደው ለተወሰኑ ጊዜያቶች እነዚህን ትስስሮች ለተወሰነ ጊዜ ማቆም መቻል አለብን። ይህ ነው ጥንቃቄው እኮ። ይህን ማድረጋችን ለሁላችን ነው፣ ለአንድ ለግለሰብ ብቻ ለሁላችን ነው። ይሄ ደግሞ ቫይረስ ወይ ደግሞ ይሄ በሽታ ዘር ቀለም አይለይም። እውነት እና በጣም ጥንቃቄ ይፈልጋል፣ እጅግ በጣም ይፈልጋል። እና አሁንም አጥብቄ የምለምነው አንዘናጋ ነው። የተሰጡንን መመሪያዎች በአግባቡ እንጠቀምባቸው፣ ያለበለዚያ ማለት ነው። እውነት ጣሊያኖች ዛሬ የደረሱበት ደረጃ ምንድን ነው? ማናችን አልፈን እነማን ይተርፉልናል ማለት ላይ ደርሰዋል። ይሄ እንዳይመጣብን ወገን፣ እውነት በጣም በጣም ልንጠነቀቅ፣ በጣም ላንዘናጋ ይገባናል ብዬ አስባለሁ። አስባለሁ ብቻ አይደለም፣ እውነት ነው። ይህንን እንደው እንደ ትልቅ ነገር እንያዘው። አዎ የሆነ ትልቁ ነገር እኮ ነው። እንጠንቀቅ ስንል አንዳችን ለአንዳችን እናስብ። ይሄ ቀላል ነገር አይደለም እና መረዳዳቱም በጣም አስፈላጊ ነው። ማለት እነዚህ የመጠንቀቂያ መሳሪያዎቹ የአፍና የአፍ መሸፈኛው፣ ጓንቱ፣ እነዚህ መታጠቢያው፣ አልኮሆሎቹም፣ ሳሙናውም ለሌላቸው አካባቢዎች እውነት ያለን ሰዎች ልናደርግ ልናቀርብ ይገባል ብዬ እላለሁ። እና እንደ አባቶች እናቶች እንደየእምነታችሁ ጸሎታችሁ አይለየን። በእውነት ይህ ትልቅ ማገዝ ነው። ጸሎታችሁ በፍጹም በፍጹም አይለየን፣ አይቋረጥ። ይሄን ጠላት የምንዋጋው ትልቁ በጸሎት ነው። ከዛ ደግሞ የእኛ ጥንቃቄ ነው። ሌላው ደግሞ
ለሌላቸው በማድረግ በመርዳት እነዚህ ቀላል የሚመስሉ ቁሶችን በማቅረብ ልንረዳዳ ይገባናል። እግዚአብሔር ኢትዮጵያን ይባርካት። ነገ ደግሞ እግዚአብሔር ከዚህ በሽታ ፈውሶን ለመተያየት፣ ለመሳሳቅ፣ ለመተዛዘብ ያብቃን። አመሰግናለሁ።